ድንገት ከዚህ ዓለም በሞት የተለዩ ዝነኛ የሀገራችን ወጣት ድምጻውያኖችን እናነሳለን እናስተውሳለን። በጣም የሚገርም ነው፣ በጣም ልብ የሚነካ ነው። በተወሰነ መልኩ አጠናክረናል እንነግራችኋለን። በኢትዮጵያ የሙዚቃ ታሪክ ውስጥ አሻራቸውን አሳርፈው ካለፉ ወጣት የሀገራችን ድምጻውያኖች መካከል ለዛሬ ተወሰኑትን በይፋ እንመለከታለን። እሺ ጥሩ። የሁለት ወንድና የአንዲት ሴት ልጅ አባት የነበረው ወጣቱ ድምጻዊ ደረጀ ዱባለ ድንገት በደረሰበት ህመም ግንቦት 15 2002 ዓመተ ምህረት በሀገረ አሜሪካ በተወለደ በ37 ዓመቱ ከዚህ ዓለም በሞት ተለይቷል። ደሬ ጥር 10 1965 ዓመተ ምህረት በአዲስ አበባ ከተማ ነው የተወለደው። የመጀመሪያ ደረጃ ትምህርቱን በተስፋ ኮከብ፣ የሁለተኛ ደረጃ ትምህርቱን በአብዮት ቅርስ ነው የተከታተለው። በኋላ በኢትዮጵያ ብሔራዊ ቲያትር ቤት ተቀጥሮ ለ8 ዓመታት ሰርቷል። ኦኬ። በተለይ በ1997 ዓመተ ምህረት የለቀቀው አይኔን አላሽም ፍጹማልሽ ቪዲዮን ታስተውሷል። አይኑን ያሸ ነበር የሰራው፣ በጣም ያሳዝን ነበር። አይኔን አላሽም እንዲሁም ግድ የለም ልቤ ይቺኛው ዘፈን በጣም ይሄ አላል ጸጉር የቆዳ ጸጉር የሚያቆም ሙዚቃዎች ማከለ አንዱ ነው የሆነት ለመናገር። እነዚህን ጨምሮ በርካታ ተወዳጅ ስራዎችን ሰርቷል። በጣም ተወዳጅ ድምጻዊ ነው። አንዴ ማጣት ምናምን መቀየር ብቻ ለምትቀየረው ብዙ ሰው አለ ታቃለህ። ማለት ያው በእግዚአብሔር ስራ መግባት ባይሆን ለምሳሌ በጣም እንደዚህ በጣም ይነክሳሉ የምትላቸው ሰዎችን አጣናል ነው። አዎ ብዙ ስንጠብቅ ያሳዝናል። ብዙ ይሰራሉ ተብሎ ሲታሰብ ያው በጊዜ ለማንኛውም ድምጻይ ደረጀ ዱባለ በዋናነት ይጠቀሳል። በጣም በሁለተኛ ደረጃ ላይ ሰርጓለም ተገኝን እናስተውሳለን። አዲስ አበባ አምባሳደር አካባቢ የተወለደው ተወዳጁ ድምጻዊ ሰርጓለም ተገኝ በተመሳሳይ ድንገት በደረሰበት ህመም በ76 ዓመቷ ከዚህ ዓለም በሞት ከተለየችው ከአርቲስት አስናቀች ወርቁ በአንድ ቀን ልዩነት ሐሙስ መስከረም 4 2004 ዓመተ ምህረት ህይወቱ አልፏል። አዎ በጣም ነው። ጅቡቲ በሚገኘው ምኒልክ የምሽት ክበብ ነው ሙዚቃ የጀመረው። አንተ ጋር በጣም ጓደኛሞች ነበር። አዎ። ከዚያም ወደ አዲስ አበባ ተመልሶ ከሙዚቀኛ ነፍሱን ይማረው ሙሉጌታ አባተ ጋር ተቆጣጠረችኝ የተሰኘ የመጀመሪያ አልበሙን ሰርቷል። ከዳዊት መለሰና ከህብስ ጥሩነ ጋር አንድ ላይም ሌላ አልበም አለው። ምናልባት የምታስታውሰው ከሆነ ሶስቱም አንድ ላይ በጋራ ያቀነቀኑት በጣም የማይረሳ ተወዳጅ አልበም ነው። በዛ ላይ የሱ የድምጽ አወጣጡ በጣም ይለያል። ከለሩም በጣም የተለየ ነው። ምናልባት ሀገራችን ውስጥ የተለየ ቃና አላቸው ብለው ከሚታሰቡ በርካታ ድምጻውያን መካከል አንዱ ነው። ለምሳሌ ኬኔዲ መንገሻ ማንሳት ትችላለህ፣ አለማየሁ ሄርፖ ማንሳት ትችላለህ፣ አበበ ተካ ማንሳት ትችላለህ፣ ጌታቸው ካሳ ማንሳት ትችላለህ፣ ጌዲዮን የራሳቸው ቀለም አላቸው የሚባሉት ከነዛ መካከል አንዱ ነበር ሰርጓለም። ከዳይት መለሰና ከህብስት ጋር ከሰራ በኋላ በአይቤክስ ሆቴልና በሜጋ አንፊ ቲያትር በተለይ ሜጋ አንፊ ቲያትር ላይ ነው የነቀነቀው የነገሰው። የሱ ጉብዝና ጊዜ የነበረው የዛን ሰዓት ነው። በተለይ ማረሰው ሳላያ ታምሽው የሚል ሙዚቃ ነበረውና ከዛ በኋላ ነው ተደጋጋሚ ነበር። እሱ ከዛ በኋላ ነው ከአይቤክስ ሆቴልና ከሜጋ አንፊ ቲያትር ቤት ቀጥሎ ሁለተኛ አልበሙን ሳላያ ታምሽው የተሰኘውን ለአድማጭ አድርሷል። የአልበም መጠሪያም ነበር በሰዓት። አዎ። በነገራችን ላይ ሰርጉ በአሰብ ወደብ አስተዳደር ውስጥ በሂሳብ ሰራተኝነት ተቀጥሮ ይሰራ ነበር። ብዙዎች ይህንን ላያውቁት ይችላሉ። ብዙዎች ግን ከአንድ ስራ ነው ወደ ሌላ የሚመጡት፣ ቀጥታ ሙዚቃው ላይ ገብተው ነው አይደለም በብዛት። ከዚህ በፊትም አብርሃም ገብረ መድህንን አንስተን ነበረ። የተለየ ሙያ ላይ ነበረ፣ ምናልባት ካልተሳሳትን ገቢዎች ላይ ብለን ነበረ። ሰርጓለም ተገኘም በአሰብ ወደብ አስተዳደር ውስጥ በሂሳብ ሰራተኝነት ተቀጥሮ ይሰራ ነበረ። ለማንኛውም ነፍሱን ይማረው በሁለተኛ ደረጃ የተቀመጠው ሰርጓለም ተገኝ ነው። በሶስተኛ ደረጃ ላይ ያለው ተወዳጁ ድምጻዊ ሽመልስ አራርሶ ነው። የሚውዚክ ሜዴ ኢትዮጵያ መስራች የነበረው ሽመልስ አራርሶ እሱም ድንገት በደረሰበት የመኪና አደጋ ከዚህ ዓለም በሞት ተለይቷል። ስርዓተ ቀብሩ ገርጂ ቅዱስ ጊዮርጊስ ቤተክርስቲያን ላይ የተፈጸመው። አቦ ጃምቦ ኢትዮጵያ፣ አቦ ጃምቦ ኢትዮጵያ ታምራን በቀጭኑ ተሰርተው እሷና ራሷን ሹሩባ ራሷን ሹሩባ በጣም እኮ ነበር። እንደውም በጣም በእነዚህ ተወዳጅ ስራዎቹ ይታወቃል። በተለይ የባህል ዘመናዊ ሙዚቀኛ ነው። ሚውዚክ ሜዲየንም የመሰረተው እሱ ነው። ከሱ በጣም ብዙ ነገር የሚጠበቀው አልበሙንም እየሰራ ነበረ። ድንገት በደረሰበት የመኪና አደጋ ነው ህይወቱ ያለፈው። የማይረሳ ድምጻዊ ነው ሽመልስ አራርሶ። እሺ፣ ሌላኛው በአራተኛ ደረጃ ላይ የተቀመጠው ተወዳጁ የሬጌ ስልት አቀንቃኝ እዮም መኮንን ወይም ቦብ ነው።
ቅጽል ስሙ ቦብ ነው። ቦብ ነው የሚለው። እሱም በተደጋጋሚ ሲያወራ ተሰምቶ ነበረ። የቦብ ልጅ ነኝ ይል ነበረ በፊት። ምናልባትም 90ዎቹ አጋማሽ አካባቢ ላይ የቦብ ልጅ ነኝ ይል ነበረ። ቁጭ ቦብ ነው የሚመስለው። በጣም በጣም ኢዮብን ባካለ መታቆ ከሆነ በጣም ነው የሚቀራረበው ከቦብ ማርሌ ጋር። እንዴ ዩነቱ የመስፋትና የመጣ አው ትንሽ ሰፋ ማለት ፊቱ ሰፋ ይላል ይዘን እንጂ ቦብ ማርሌ ነው የሚመስለው። ልጅ ነኝም ቢል ታምናለህ? አው ልጅ ግን ያሳምናል ነኝ ቢል ማያሳምነው ልጅ ነው። ኢዮብም እንግዲህ ድንገት በደረሰበት የስትሮክ ህመም እሁድ ምሽት ነሐሴ 12 2005 ዓመተ ምህረት ከዚህ ዓለም በሞት ተለይቷል። እንደ ቃል የተሰኘ አንድ አልበም አለው። ሁለተኛ አልበሙ ደግሞ በቅርቡ ወጥቶ ነበር። የአንዲት ሴት ልጅ አባት ነው ኢዮብ። ህይወቱ ያለፈው በናይሮቢ ነው። ሁለተኛ አልበሙን በማገባደድ ላይ ያለ ነው ህይወቱ ያለፈው። ከዛ በኋላ በብዙ ጥረቶች ሁለተኛ አልበሙ ተሰብስቦ ነው የተሰራው። አንዳንዴ ኪንግ በጣም አለመዘመናችን ምን ፈልጋቸው ሰዎች እንድናጣ ያረጋናል። ማለት የዮብ ምልክት ሊሆን ይገባ ነበር ለብዙ ተቋማቶች። አሁን ለምሳሌ ዮብ ሄሊኮፕተር በማጣት ነው አይደል? ለአምቡላንስ ያለው ሄሊኮፕተር በማጣቱ ነው ያውላ ነገር ሊደርስ የቻለው እንጂ ሊድን የሚችልበት አጋጣሚ ሰፊ እንደነበር ይነገራል። እና ይሄ ነገር በጣም ያስቆጫል፣ ሰዎችን ያሳጣል። አዎ ለማንኛውም ናይሮቢ ከደረሰ በኋላ ነው ህይወቱ ያለፈው። በጣም በአስጨናቂ ሁኔታ ውስጥ ነበር። ድንገት ነው ስትሮክ የተነሳበት። ምክንያቱም ቅዳሜ ለታ ክለብ ነበር። እንግዲህ እሁድ ለታ ካለፈ አስቦ በጣም ያስደነግጥ ነው። ሰኞ ማክሰኞ ከዛ በኋላ ነው ወደ ያለፈው። በጣም ያሳዝናል። ለማንኛውም ኢዮብ በአራተኛ ደረጃ ላይ ተቀምጧል። በአምስተኛ ደረጃ ላይ የተቀመጠችው ሚካያ ባህሉ ናት። ከአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሁፍ የመጀመሪያ ዲግሪዋን ያገኘችው ወጣቷ ድምጻዊት ሚካያ ባህሉ ከሙዚቃዋ ስራዋ ባለፈ በተለያዩ ትምህርት ቤቶች አስተማሪ ሆና ሰርታለች፣ መምህር ሆናለች። ድንገት ባጋጠማት የደም ስር መቆጣት ታህሳስ 15 2006 ዓመተ ምህረት በጥቁር አንበሳ ሆስፒታል ህይወቱ አልፏል። አዎ በጣም በጣም ነው የምታሳዝነው፣ በጣም ነው የምትቆጨው። አንድ አይነት ባህሪ ያላቸው ኢዮብና ሚኪያ ዘፈናቸው ከቆይታ በኋላ ነው መሰማት ጀምሮ። ከዛ ደግሞ እንዳይነቃነቁ ነው ሲሰማ የነበረው። አዎ እና ይደግማሉ እየተባለ 2005 ዓመተ ምህረት ነበር እሱ 2006 ዓመተ ምህረት ተከትላ ነው ያለፈችው። በጣም ነው የምታሳዝነው፣ በጣም የምትቆጭ ድምጻዊ ናት። በጣም በስድስተኛ ደረጃ ላይ የተቀመጠው ተወዳጁ ድምጻዊ ኤርሚያስ አስፋው ነው። ኤርሚያስ አስፋው የናዝሬት ተወላጅ የሆነው ወጣቱ ድምጻዊ ኤርሚያስ አስፋው እንደ ሌሎቹ ድንገት በደረሰበት ህመም ሰኞ ታህሳስ 2 2009 ዓመተ ምህረት ከዚህ ዓለም በሞት ተለይቷል። ምን ተክቼ ልርሳሽ የኤርሚ ተወዳጅ ሙዚቃ ነው። ማለት ኤፍኤም በከፈትክ ቁጥር ያን ሰዓት ደግሞ ገና መከፈቱ ነበር። ኤፍኤም ኢትዮጵያ ውስጥ ሲመጣ ሳይድ ያውል። በነገራችን ላይ መታመሙን በዘገብንበት ወቅት አርቲስት ማህደር አሰፋ ደውላልኝ ነበረ። ኤርሚን መርዳት እንደምትፈልግ ነገረችኝ። ከዛም አገናኘኋቸው። እሷም ገንዘብ ልካ አሳክመዋለች። በዚህ አጋጣሚ ልትመሰገን ይገባል። አሳክመዋለች። ደርሳለታለች በሰዓቱ። ለማንኛውም ህይወቱ አልፏል። ነፍሱን ይማረው። ኤርሚ የቅርብ ወዳጅም ነበረ። በጣም ነው የምወደው። በጣም ነው የማዝንለት። በ44 ዓመቱ ድንገት በደረሰበት ህመም ሐምሌ 23 1999 ዓመተ ምህረት ከዚህ ዓለም በሞት የተለየው እውቁ የባህልና የሰርግ ሙዚቃ አቀንቃኝ ታደሰ አለሙ ሚሻ ሚሾ ሁለት የሰርግና ሶስት የባህል ሙዚቃ አልበሞች ነበሩት። እሪኩም በጣም ይታወስበታል። ማህደረ ዜማ ሁለተኛው ነው። ሚሻ ሚሾ ሌላኛው የባህል ሙዚቃው ነው። በተለይ ሚሻ ሚሾ አይረሳም። ባህል በመጣ በዓል በመጣ ሰዓት ሁሉ በተለይ ስቅለት በዓል ሲመጣ የምናስታውሰው በጣም እሱ ነበር። ታዴ በአንድ ወቅት በጠና ታሞ ታይላንድ አቅንቶ ሕክምና ተከታትሎ እንደነበር አስታውሳለሁ። ነፍሱን ይማረው። በጣም ነው የሚያሳዝነው። ገና ብዙ ይጠበቅበት ነበረ። በተለይ እንደዚህ በሰርግ ሙዚቃዎች ላይ እጅግ በጣም አመቱን ሙሉ ተቆጣጥሮ የሚሰራ ነበር። በጣም ነበር የሚሰራው። ታስታውሳለህ። ለማንኛውም በሰባተኛ ደረጃ ላይ ተቀምጧል። እነዚህና ሌሎችም ገና በቅጡ ሳንጠግባቸው በወጣትነታቸው ከዚህ ዓለም በሞት የተለዩን ዝነኛ የሀገራችን አቀንቃኞች ናቸው። ያልጠቀስናቸውም ይኖራል፣ ግን እንደው እናስታውሳቸው። በነገራችን ላይ የሚያሳዝነው ነገር ስለ እነሱ የተጻፈ ምንም ነገር አታገኝም። በፊት እንደዚህ መዝገብ ላይ መመዘግባቸው፣ የተለያዩ መጽሔቶች ላይ የተጻፉ፣ የተለያዩ ዜናዎች ላይ የቀረቡ በፊት የመዘገብኳቸው ናቸው እንጂ እነዚህ ምንም አይነት መረጃ አታገኝም።
አዎ በጣም በጣም ማለት ሁሌ ስናይ ያንድ ሰሞን ሆታ ነው በቃ ሰው ሲታመም ታመመ ንርዶው ተባለ ተረዳው አለፈ ብለው ያችን ሳምንት ለማማማቂያ ነው ለዚህናም ለምንም ከዛ በኋላ ግን ሰዎችን ዞር ብለው ታሪካቸውንም ያጠና ይለም በሁሉም መስክ ስናስበው ትንሽ ጀግኖቻችንን እናከብርበት ነገር ሊስተካከል ይገባል። እንደዚህ አይነት ነገሮችም መረጃ ሊቀር ይገባል ምክንያቱም ለሚመጣው ትውልድ ማነው ሲለማቀው ነገር ይያል ጅጆች ማነው ሊል ይችላል ነው እኛ ስላልተቀመጠልና ብዙዎችንም አናቃቸው ብዙንም ዛኖች ላናቀንቻለን ስላልተጻፈላቸው ለማንኛውም እነዚህን ይመስሉ ነበር ልብ ይነካል ያሳዝናሉ በጣም ነፍስ ይማር ብለናል ሁሉ